ሽንጣሞቹ የኢራን ድሮኖች እያጓሩ የእስራኤልን ሰማይ እየገመሱ ሲያርሱ አለም ጉዳለ አትደፈርም የተባለችው አይሁዳዊቱ አገር በባላንጠዋ ኢራን ተደፈረች ማንም የማይሞክረውን ኢራን አሳካቸው ይህን ተከትሎ ፐርሺያዎቹ አለምን እያራዱት ነው ሽንጣም ድሮኖቻቸውን ወደ እስራኤል ካስወነጨፉ በኋላ በኢራን ቆራጥ እርምጃ ምዕራቡ አለም ረዷል በመካከለኛው ምስራቅ ያለውን ውጥረት ወደ ከፍተኛ ደረጃ በወሰደው ጥቃት ኢራን ጠላቷ አድርጋ በምትቆ ቁጥራት እስራኤል ላይ ቀጥተኛ ጥቃት ስትፈጽም ይህ ለመጀመሪያ ጊዜ ነው ኢራን በጋዛ እስራኤልን እየተዋጋ ያለውን ሐማስን እንዲሁም በቀጠናው የእስራኤል ጠላት የሆኑትን ሄዝቦላ የየመን ሁቲ አማጽያንን በመደገፍ እስራኤል ላይ በእጃዙር ዙር ጥቃት ስትፈጽም ቆይታለች ኢራን በእስራኤል ላይ ጥቃት የመክፈቷ ዜና ኢራናውያን ወደ አደባባይ ወጥተው ደስታቸውን እንዲገልጹም አደርጓቸዋል ይህ የኢራን ጥቃት ግን ድንገት ክስተት አይደለም ኢራን ከ11 ቀን በፊት በሶሪያ ዋና ከተማ በሚገኘው ቆንጸላ ስፈት ቤቷ ላይ በተፈጸመው ጥቃት እስራኤልን ተጠያቂ አደርጋ የአጸፋ እርምጃ እንደምትወስድ ስትዝት ነው የከረመችው ቴሄራን በቴል ላይ ጥቃት የምትከፍት ከሆነ በመካከለኛው ምስራቅ ያለው ውጥረት ይባባሳል በሚል አሜሪካ ዩናይትድ ኪንግደም ና ጀርመን ለኢራን ማሳሰቢያዎችን ሲሰጡ ነው የከረሙት ኢራን ራሳቸውን እያጋዩ የላማቸውን የሚመቱ ድሮኖችን እና በመቶዎች የሚቆጠሩ ሚሳኤሎችን እስራኤል ላይ ተኩሳለች ወትሮም በጠላትነት የሚተያዩት እስራኤልና ኢራን ባለፉት ሳምንታት ወደ ለየለት ፍጥጫ በመግባታቸው በመካከለኛው ምስራቅ ያለው ውጥረት አይሏል እስራኤል በሶሪያ መዲና ደማስቆ የሚገኘውን የኢራን ቆንሳላ ጽፈት ቤት በቦምብ ማጋየቷ ነው ሁለቱ አገራት ወደ ቀጥተኛ ጥቃትና ፍጥጫ እንዲገቡ ያደረጋቸው ባሳለፍኑ ቅዳሜ ሌሊት ኢራን በመቶዎች የሚቆጠሩ ሚሳኤሎችንና ድሮኖችን ወደ እስራኤል ማስወንጨፏ ቀጠናውን ከውጥረት ወደ ለየለት ጦርነት የሚያመራ ሁኔታን ፈጥሯል ተብሎለታል ት በፊት የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ አገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆም ማድረጋቸውን ለጦር ካቢኔያቸው ተናግረው ነበር እስራኤልና ኢራን ለዘመናት የዘለቀ ባላንጣ ናቸው በሁለቱ ሀገራት መካከል የቆየው አያሉ የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖም ቆይቷል ቴራን ከምድረገጽ እንድትጠፋ የምትሻትን እስራኤልን ትንሿ ሰይጣን ስትላት አሜሪካንን ደግሞ ትልቋ ሰይጣን በማለት ማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች ኢራን እስራኤል ላይ ቀጥተኛ ጥቃት ከመፈጸም ይልቅ በገንዘብና በትጥቅ የምትደግፋቸውን ቡድኖች በመጠቀም በእጃ ዙር እስራኤል ላይ ጥቃት እንደምታስፈጽም ይነገራል በእነዚህ ሁለት ሀያላን ጠላቶች መካከል የተከሰቱ ግጭቶች ለበርካታ ሰዎች ህይወት ማለፍም ምክንያት ሆኗል በጋዛ የተከሰተው ጦርነት ደግሞ ይበልጥ ሁኔታዎችን አወሳስቦታል ለመሆኑ የቴራንና የቴል ጠላት ምንጭነት ምንድን ነው እንደ አውሮፓውያን አቆጣጠር እስከ 1970ዎቹ መጨረሻ ድረስ በእስራኤልና በኢራን መካከል የነበረው ግንኙነት አወንታዊ የሚባል ነው እስራኤል በ1948 ላይ ከተመሰረተች በኋላ ከግብጽ በመቀጠል እውቅና በመስጠት ሁለተኛ እስላማዊት አገር የሆነችው ኢራንም ነበረች በወቅቱ ኢራን ተመራ የነበረው በመካከለኛው ምስራቅ ጠንካራ የአሜሪካ አጋር በነበረው የሻ ፓላቪ ስሮ መንግስት ነበር እንደ ጎሮጎሳውያኑ ቀመር 1979 ላይ የኢራን እስላማዊ አብዮትን ተከትሎ መንግስታዊ ለውጥ ሲደረግ በሁለቱ መካከል ያለው ልዩነት መልኩን ቀየረ የአያቶላ ሄሜኒ እስላማዊ አብዮት የሻ መንግስትን ገርስሶ ራሱን የጭቆኖች መሪ አድርጎም ብቅ አለ የዚህ መንግስት ዋነኛ መለያም የአሜሪካንና የአጋሮቿን ኢምፔሪያሊዝም መቃወም ሆነ የአያቶላ አስተዳደር ኢራን ከእስራኤል ጋር የነበራትን ግንኙነትም አቋረጠ ለእስራኤል ፓስፖርትም እውቅና አነስቶ በቴራን የነበረውን የእስራኤል ኢምባሲን የእስራኤል መንግስትን ሲዋጋ ለነበረው ለፍልስጤም ነጻ ግንባር አሳልፎም ሰጠ በመለው ዓለም የሚካሄዱ ግጭቶችን የሚያጠናው ኢንተርናሽናል ክራይሲስ ግሩፕ ዳይሬክተር የሆኑት አሊ ፋሬዝ የኢራን መሪዎች ጥላቻ የጀመረው ገና ከጧቱ ነው ይላሉ እስራኤል ላይ ያመረረ ጥላቻ ያዲሱ የኢራን መንግስት መገለጫ የሆነው አብዛኞቹ የኢራን አመራሮች እንደ ሊባኖስ ባሉ አካባቢዎች ከፍልስጤም ተዋጊዎች ጋር ወታደራዊ ልምምድና የሽምቁ ውጊያ ሲያደርጉ ቅርበት ስለፈጠረም ነው ይላሉ ከዚህ በተጨማሪም አዲስ ይቷ ኢራን ራሷን የፍልስጤማውያን ጉዳይን በማጉላት የሙስሊሞች ተቆርቋሪ አገሮና አለመታየት ስለምትሻ ጸረ እስራኤልን አብቅ ብላለች እንደ ባኤዝ ገለጻ ቀደም ባሉት ዓመታት ለእስራኤል ትልቋ ስጋት ኢራቅ በነበረችበት ዘመን ለኢራን ትልቅ ትኩረት አትሰጥም ነበር ይላሉ ከሳዳም ሁሴን መንግስት መውደቅ በኋላ እስራኤል በቀጠናው ለደህንነቷ አደገኛ አገር ኢራን መሆኗን መረዳት እንደጀመረችም ይወሳል ኢራን በመካከለኛው ምስራቅና በባህረ ሰላጤው አካባቢ ከእስራኤል ውጭ በቀጠናው ጠንካራ አገር የሆነችውን ሳውዲ አረቢያን በጥርጣሬ ነው የምትመለከታት በአብዛኛው ሱኒ ሙስሊሞች በሚኖሩበት ቀጠና የብዙሀን ሽአ ሙስሊሞች መገኛ የሆነችው ኢራን ወደፊት ሊቃጣባት ከሚችል ጥቃት ራሷን ለመጠበቅ ስትል በመረጠችው ስትራቴጂ ከተቀረው አለም ልትነጠል መቻሏን ቫዝ ይገልጻሉ በዚህም የኢራን መንግስት ከአገራት ይልቅ በአካባቢው የተለያዩ ዓላማዎችን አንግቦ ከሚንቀሳቀሱ ቡድኖች ጋር በማበር ፍላጎቷን ለማስጠበቅ ስትጥር ምን የቆየችው ኢራን አክሲስ ኦፍ ሬዚስታንስ ስትል የምትጠራው ስብስብ በሊባኖስ በሶሪያ በኢራቅና በየመን ተንሰራፍቶም ይገኛል ቴሄራን በአሜሪካና በአውሮፓ ህብረት አሸባሪ ተብሎ የተፈረጀውን እንዲሁም መቀመጫውን በሊባኖስ ያደረገውን ሂዝቦላህን ታስታጥቃለች ጋዛን ለሚያስተዳድረው ሐማስ በየመን ለሚንቀሳቀሱት ሁቲ ማጽያን ኢራን የተለያዩ ድጋፎችን በማ ለማድረግ በአካባቢው ተጽዕኖ ስትፈጥርም ቆይታለች እስራኤል ደግሞ ኢራን በዙሪያ ይሁሉ ስታከናውን ዝም ብላ አልተመለከተቻትም ኢራን ውስጥ የሚገኙ ኢላማዎችን እንዲሁም ደግሞ በዙሪያ ባሉ አገራት ውስጥ የሚንቀሳቀሱ በትሄራን የሚደገፉ ቡድኖች ላይ እርምጃ ስትወስድ ቆይታለች ባለፉት አመታት በኢራንና በእስራኤል መካከል የነበረው ጦርነት ከመጋረጃ ጀርባ ያለ ጦርነት ተብሎ ሲገለጽም ኖሯል ለዚህ ደግሞ ምክንያቱ ሁለቱ አገራት በሌሎች አገራት ውስጥ በሚገኙ ኢላማዎች ላይ ለሚፈጽሙ ጥቃት ሀላፊነት ሲወስ ሊወስዱ አይታዩም በተለይ ኢራን እስራኤልን በቀጥታ ከመተንኮስ ይልቅ በምትደግፋቸው ታጣቂ ቡድኖች በኩል በእጃ ዙር ስታጠቃት ኖራለች እንደ ኤሮፓያን አጣጠር 1992 ላይ የወቅቱ የሂዝቦላ መሪ የነበሩት አባስ አልሙሳዊ ግድያን ተከትሎ ለኢራን ቅርበት ያለው እስላማዊ ጃሃድ ቡድን በቦነስ አይረስ የሚገኝ የእስራኤል ኢምባሲን በቦምብ አጋይቶ 29 ሰዎችን ገድሎ ነበር እስራኤል ለሂዝቦላ መሪ ግድያ ሀላፊነት ባትወስድም የቴልአቪቭ የደህንነት ተቋም የሆነው ሞሳድ ግድያውን መፈጸሙ ግን ይታመናል እስላማዊ ጃድ ቡድንም ቢሆን የእስራኤልን ኤምባሲ ያጋየው ያለ ኢራን እውቅና እንደማይሆን ግልጽ ነው ይላሉ ተንታኞች ታዲያ የሁለቱ የመካከለኛው ምስራቅ አገራት ባላንጣነት እና የሰሞኑ ውጥረት አለምን ወደ ኑክሌር ጦርነት እንዳያስገባ ተሰግቷል እስራኤል የኢራን ጉዳይ አንገብጋቢ የሚሆንባት የአያቶላ ቴሄራን የኒክሌር ፕሮግራም ነው ለዚህም ኢራን የኒክሌር ቦምብ ባለቤት እንዳትሆን እስራኤል የተቻላትን ስታደርግ ነው የቆየችው ኢራን ግን የኒክሌር ፕሮግራሟ ብቸኛው አላማ የኤሌክትሪክ ኃይል ለማመንጨት የሚውል ሰላማዊ አላማ ያለው ነው ስትልና ስታስተባብል ቆይታለች ይህን ምክንያት ጨርሶ የማትቀበለው እስራኤል በዲፕሎማሲ በኩል ኢራን ላይ ማ ማዕቀብ ከማስጠላልፋ ከአሜሪካ ጋር አብራ የኢራንን የኒኩሌር ማብሊያ ጣቢያን እስቱአኔት በሚባል ኮምፒውተር ቫይረስ አውካ ከፍተኛ ጉዳት ማድርሳ ነበር እስራኤል የኢራን ኮምፒውተሮችን ብቻ ሳይሆን ሳይንቲስቶቿንም ኢላማ እያደረገች በቴሄራን ጎዳናዎች ላይ ገድላለች በአውሮፓውያኑ 2020 በጉምቱ የኒኩሌር ሳይንስ ተመራማሪው ሞሰን ፋክሪ ዛሄድ ላይ የተፈጸመው ግድያም ብዙ ያነጋገረ ነበረ በወቅቱ የእስራኤል የስለላ ተቋም ሞሳድ እኒህን ተመራማሪ ለመግደል ያደረጋቸው ተደጋጋሚ ጥረቶች ሳይሳኩለት ቆየ ቆይተው ነበር ዓመታት በፊት ከኢራን መዲና ቴራን ወጣ ብሎ ከሚገኝ ስፍራ የመግደሉ ጥንግን ሰምሮላታል ኢራንም ብትሆን በእስራኤል ላይ ድሮኖችንና ሮኬቶችን ስታስሆነ እንዲሁም የእስራኤል ተቋማት ላይ የሳይበር ጥቃት ስትፈጽም ነው የኮረመችው የአረብ አብዮትን ተከትሎ በ2011 በሶሪያ የተቀሰቀሰው የእርስ በርስ ጦርነት ሌላኛው የእስራኤልና የኢራን የቅራኔ ምንጭ ነው ምዕራባውያን እንደሚሉት ከሆነ አመፅ የተነሳባቸውን ፕሬዚዳንት በሽር አልአሳድን በስልጣን ለማቆየት ኢራን ጦር መሳሪያ ገንዘብና ስልጣ ስልጣን የሚሰጡ የጦር መኮንኖች ልካለች እስራኤል ደግሞ ጠንካራው የሊባኖስ ሂዝቦላ ቡድን ከኢራን የሚያገኛቸው ድጋፎች በሶሪያ በኩል የሚያልፉ ስለነበሩ የበሽር አላሳድ መንግስት መወገድን አጥብቃትሻ ትሻ ነበር እስራኤል ና ኢራን በየብስ ላይ ከመጋረጃ ጀርባ የሚያካሄዱት ጦርነት ወደ ባህር ላይም ተሸጋግሮ በተለያዩ ጊዜያት በመርከብ የጉዞ መስመሮችም ላይ ስጋትን ሲደቅን ቆይቷል መስከረም 26 2016 የተጀመረው የጋዛው ጦርነት ደግሞ መካከለኛው ምስራቅን ብሎም መላው አለምን ከማሳሰቡ ባሻገር በእስራኤል ና በኢራን መካከል ያለውን ጠላትነት አንድ ደረጃ ከፍ አድርጎታል በኢራን የሚደገፈው ፊልስጤማዊ ቡድን ሐማስ የእስራኤልን ድንበር ተሻግሮ ድንገተኛ ጥቃት ፈጽሞ ከአንድ ሺ በላይ እስራኤላውያንን ገድሏል ይህ አጋጣሚ ኢራንና እስራኤልን ወደ ለየለት ጦርነት ያስገባል ሲሉ በርካቶች ገና ከመነሻው ስጋታቸውን ሲያስቀምጡ ነበር ለስድስት ወራት እስራኤል የጋዛውን አስተዳዳሪ ሐማስን ለመውደም ጠንካራ ወታደራዊ ዘመቻ ስታካሄድ ከርማለች በዚህ ወታደራዊ ዘመቻ አብዛኞቹ ሴቶችና ህጻናት የሆኑ ከ ሺ ያላ የተነሱ ፍልስጤማውያን ሲገደሉ ኢራንና ሌሎችም ጦርነቱ ይቁም ሲሉ ድምፃቸውን ሲያሰሙ ነው የቆዩት ባለፈው ቅዳሜ ኢራን ለመጀመሪያ ጊዜ በቀጥታ እስራኤልን ኢላማ በማድረግ ከ መቶ በላይ ሚሳኤልና ድሮኖችን አስወንጨፋ በሁለቱ አገራት መካከል የኖረው ውጥረት መልኩን እንዲቀይር አድርጓለች ምንም እንኳን የኢራን ጥቃት ሙሉ ለሙሉ ሊባል በሚችል ደረጃ በእስራኤልና በአጋሮች የከሸፈ ቢሆንም እስራኤል ለተሰነዘረባት የኢራን ጥቃት የምትሰጠው ምላሽ ሊሆን እንደሚችል አለም በስጋት እየተጠባ ሲጣበቀው ነው የሚገኘው ይህ በእንዲህ እንዳለ የኢራን መንግስት እስራኤልን በቀጥታ ለማጥቃት የወሰደው እርምጃ ምን ያህል ትክክለኛ ነበር ሲሉ በርካቶች እየጠየቁ ነው የሚገኙት በሀገር ውስጥ ምጣኔ ሀብት የተዳከመውና የፖለቲካ ጥያቄ የሚነሳበት የኢራን መንግስት የምዕራባውያን ወዳጅ በሆነችው እስራኤል ላይ የወሰደው እርምጃ በአለም መድረክ የበለጠ የተገለለ እንዲሆን የሚያደርግ ነው ሲሉ ተንታኞች ገልጸዋል